ጊዜው ለሲኒማ ቤቶች አስቸጋሪ አመት ሆኖባቸው ነበር። ነገር ግን በዚህ አመት ይወጣ አሪፍ ፊልም ይለም ማለት አይደለም። በ2020 ይወጡ 10 አሪፍና ምርጥ ብለን ያዝናቸውን የፊልም ዝርዝሮችን ከ10ኛ ጀምሮ እናያለን። ለዚህ ቻናል አዲስ ከሆናችሁ በየቀኑ የሚለቀቁ ሁኔታዎችን ምርጥ ፊልሞችንና ሌሎችንም የተለያዩ አሪፍ ቪዲዮዎችን ስለሚለቀቁ እንዳያመልጣችሁ Subscribe እና የደወል ምልክቱን መጫን አትርሱ። አስረኛ Sonic the Hedgehog Gotta go fast. በዚህ ፊልም ላይ ጂም ኬሪ እንደ ሱፐር ቪላን ሆኖ ባስደናቂና ጥርስ በማያስከድን መልኩ በሚገርም ትወና ተውኖታል። Sonic የተባለ በጣም ፍጥነት ያለው ለየት ያለ ከሌላ ለማምለጥ ወደ ምድር በመጣ ለየት ያለ ፍጡር ዙሪያ ተነጠነ ሲሆን Sonic ምድር ላይ ማንንም ሊጎዳው እንደማይችል በማሰብ ተመቻችቶ እየኖረ ሳለ ዶክተር ሮቦትኒክስ በተባለ መጥፎ ሰው ቀልብ ውስጥ በመግባት Sonic ምድር ላይ ማሰደጅ ያፈራል። እናም ምሁሩ ዶክተር ሮቦትኒክስ በጸጉር ውስጥ ያለውን ለየት ያለ ኃይል ይጠቀምና ብዙ ኃይል በመጠማት Sonicን ያሳድደዋል። እናም ፊልሙ በሶኒክና በዶክተር ሮቦትኒክስ መሃል ያለውን ፍጥጫ ምድር ላይ የሚያሳልፈውን ጥሩ ጊዜ ይቀኛል። ፊልሙን ሰርቶ ለማጠናቀቅ ከ81 እስከ 95 ሚሊዮን ዶላር ድረስ እንደወጣበት ይነገራል። Look at this. I took 9 million steps today. ዘጠነኛ Spenser Confidential. What do you say, Spence? Not much. How's it feel getting out? We have a little going away message for you. For me? Give him hell, Spencer. ዝነኛው ማርክ ዋልበርግና ሌሎችም ታዋቂ አርቲስቶችና ፖስት ማሎንም ጨምሮ ተሳትፎበታል። ታሪኩ በቦስተን ፖሊስ ዲፓርትመንት ይሰራ የነበረው ስፔንሰር የተባለ ፖሊስ ሌላ ፖሊስ በመደብደቡ ምክንያት ለአምስት ዓመት ታስሮ ከተፈታ በኋላ አዲሱ ጓደኛው ጋር በመተባበር በተገደሉ ሁለት ፖሊሶች ጀርባ ያለውን ወንጀልና ወንጀለኞቹን ለሕግ ለማቅረብ ሲጥሩ ያሳያል። Picture this. 30 cops, drug cartels, some big politicians all working together. ስምንተኛ Extraction. በብላክ ማርኬት የተቀጠረው ምንም ሊያጣው የሚችለው ነገር የሌለው ወታደር በኢንዲያን ተፈላጊ ወንጀለኛ በባንግላዴሽ ሀገር ታግቶ የተወሰደ አንድን ልጅ ለማስመለስ በሚጥር ቅጥረኛው ዙሪያ የሚዳስስ አክሽን የበዛበት ፊልም ሲሆን ቶር ሃመር በሚለው ፊልም የሚታወቀው ክሪስ በድንቅ ትወና ምንም የማይፈራ ወታደር ሆኖ በአስደናቂ ብቃቱ ተውኖታል። ፊልሙን ሰርቶ ለማጠናቀቅ 65 ሚሊዮን ዶላር ፈጅቶበታል። This is an extraction. So who the players? Biggest drug lord in India versus biggest drug lord in Bangladesh. ሰባተኛ Bad boys for life. These streets, I never trusted anybody but you. I'm asking you, man. Bad boys. በዊል ስሚዝ እና በማርቲን ሎረንስ ድንቅ ትወና እንደ ማይክ ሎሪ እና ማርከስ በርኔት የተባሉ መርማሪዎች ከማያሚ ፖሊስ ዲፓርትመንት ስፔሻል ቲም ጋር ተባብረው አርማንዶ የተባለውን ማይክን እንዲገለው ከእናቱ የተላለፈለት ትእዛዝ ምክንያት ማይክን ሊገለው ሲሞክርና እነሱም ሊይዟቸው ሲሞክሩ የሚያሳይ አስቂኝ አክሽን ፊልም ነው። ፊልሙን ሰርቶ ለማጠናቀቅ 90 ሚሊዮን ዶላር ወጥቶበት 424.6 ሚሊዮን ዶላር አስገብቷል። ስድስተኛ ዱሊትል We've no choice but to embark on this perilous journey. በ19ኛው ክፍለ ዘመን እንግሊዝ ውስጥ ዶክተር ዱሊትል የተባለ ከተላልቅ ግድግዳዎች በስተጀርባ በለመለመ ስፍራ በብቸኝነት የሚኖር ሰው ሲሆን ከተለያዩ እንስሳቶች ጋር በየቀኑ በእንስሳቶቹ ቋንቋ በመግባባት ብቸኛው ጓደኞቹ አርጓቸው ሲኖር ሳለ ድንገት ታዳጊዋ ንግስት ቪክቶሪያ በከባድ ህመም ትታመማለች። ከዛም ባህላዊ ሐኪም የሆነው ዶክተር ጆን ከእንስሳቶቹ ጋር ለበሽታዋ መድኃኒት ሲፈልጉ የሚያሳይ አሪፍ የብሪቲሽ ለዛ ያለው ፊልም ነው። ፊልሙን ሰርቶ ለማጠናቀቅ 175 ሚሊዮን ዶላር የወጣበት ሲሆን 250 ሚሊዮን ዶላር አስገብቷል። አምስተኛ ኦንዋርድ ሁለት ያንና ባርሌ የተባሉ ቲኔጀር ኤልፍ ወንድማማቾች አባታቸውን ለአንድ ቀን ለማየት ሲሉ እንዲያገኙት የሚረዳቸውን አስማተኛ ድንጋይ ለመፈለግ ከቤት ከወጡ በኋላ እናታቸው ፈልግ አስታጣቸው ማንቲኮር ከተባለ ለየት ያለ ፍጡር ጋር በመተባበር ልጆቿን ወደ ቤት ለመመለስ ከቤት ትወጣለች። ይህ የአኒሜሽን የቤተሰብ ፊልም 175 ሚሊዮን ዶላር ወጥቶበት 130 ሚሊዮን ዶላር አስገብቷል። Oh no.
አራተኛ The Call of the Wild. The Yukon is a dangerous place. You never know what's coming. በኬታ በኋላ ትልቅ ልብ ያለው አሳቢ ውሻ በደንገት ከሚኖርበት ከካሊፎርኒያው ቤቱ ተሰርቆ ይወሰድና በ1890ዎቹ ወደ አላስካ ዩኮን የእንስሳት መሸጫ ይወሰድና ከሌላ ጥሩ ሸምገል ካለ ሰው ጋር ይገናኝና ጉዞ ሲያደርጉ በኬታ በኋላ ውሻ የዱር ህይወትን በጉዞ መሃል ያሳልፋል። ፊልሙ አሳዛኝና መታየት ያለበት ፊልም ነው። I never saw him believe in anything. As much as he believes in you. እና ምን ፊልም ለመስራት ከ125 እስከ 150 ሚሊዮን ዶላር ድረስ እንደፈጀበት ይገመታል። What do you say, Buck? Adventure of a lifetime. ሶስተኛ Like a boss. Ever think about all the stuff we've done and wonder how we did not die? It's a cultural thing. ሚያና ሚሊ ሁለት የልብ ጓደኛማቾች በራሳቸው የመሰረቱት የኮስሞቲክስ ካምፓኒ ባላቸው ሁለት ጓደኛማቾች ዙሪያ ተነጠነ ሲሆን ቢዝነሳቸው ላይ በገንዘብ ረገድ ችግር ይገጥማቸውና እስከዛሬ የለፉበትን ቢዝነስ ለመውሰድ ከምትፈልግ ሌላ የራሷ የሆነ ድርጅት ወዳላት ሴት እርዳታን ከጠየቁ በኋላ የሚያና ሚሊ ጓደኝነት ይፈተናል። በዚህ ፊልም ላይ ቲፊኒ ሃዲሽ መሪ ተዋናይ ሆና የሰራችበት ሲሆን 29 million dollar ወጥቶበታል. Don't always mix. You don't have to worry, you're pretty little head. My head is not little. It's just that my breasts are humongous. ሁለተኛ Bloodshot. What is this place? I'm sorry to be the one to tell you this, but you got yourself killed. ማሪን ሬና ሚስቱ ከተገደሉ በኋላ የሳይንቲስቶች ቡድን ናኖ ቴክኖሎጂ በደሙ በመቀላቀል ከሞት ያስነሱታል። ሲነሳም ከዚህ በፊት ከነበረው ጥንካሬ በላይ ጠንካራ ይሆንና ሳይንቲስቶቹ ወደ ቀድሞ ህይወቱ እንዳይመለስ የሚያስተውሰውን ነገር በሙሉ ካይምሮ ያጠፉታል። ከዛም በኋላ ማነሱንና ሚስቱን እንደገደለበት ያስተውስና ለመበቀል ሳይንቲስቶቹ ካስቀመጡት ቦታ አምልጦ ይወጣና በቀሉን ይፈጽማል። ከዛም ሳይንቲስቶቹ ያሰቡት ሴራ እንዳለ ይደርስበታል። እንዲህ ያለ በሚገርም ታሪክና በሚገርም አቀራረብ ቀርቧል። ፊልሙን ሰርቶ ለማጠናቀቅም 45 ሚሊዮን ዶላር እንደወጣበት ተነግሯል። Do you remember anything? Do I know you guys? I don't think so. They've been manipulating you. What you think is real sometimes ain't. አንደኛ The Hunt. Who's in the shadow? 12 ሰዎች በአንድ ሜዳ ላይ አፋቸውንና አይናቸውን ታስረው እንዴት እዛ ቦታ ላይ እንደተገኙና ያሉበትን ቦታ ስንባላወቁት ሁኔታ ራሳቸውን ያገኙትና ወደ ቦታው ያመጧቸው ሰዎች ደግሞ ሲያድኗቸው ያሳያል። ፊልሙ እስከ መጨረሻው ድረስ እያጓጓና ልብ እያንጠለጠለ ይሄዳል። ፊልሙ ለመስራት 14 ሚሊዮን ዶላር ወጥቶበታል። Every year these rich elites kidnap a bunch of normal folks like us. Where they get you from? Wyoming, Orlando, Mississippi. This is a real thing. This time they picked the wrong woman. ከዚህ በተጨማሪ ደግሞ ዱን የተባለ ያልወጣ የሚገርም ሳይፋይ ሙቪ በዲሴምበር 18 ይለቀቃል ተብሏል። በፊልሙ ላይም ተወዳጅ አክተሮች እንደ ዚንዳያ፣ ጄሰን ማሙዋ እና ሌሎችም ተወዳጅ አክተሮችን የያዘ ፊልም ነው ተብሏል። The test is simple. Remove your hand from the box and you die. What's in the box? Pain. ቪዲዮ ከተመቻችሁ ላይክ በማድረግ ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ እና የደወል ምልክቷን መጫን አትርሱ።